ኢትዮጵያዊ እና ክርስቲያን ከሞኝደች ሞፈር ይቆረጣል ይላሉ። ኢትዮጵያውያን መንቀት መቻል አለብን። አንዳንድ እንቅስቃሴዎች አሉ። እንግዲህ ሃያላን ሀገራት እንቅስቃሴ በመስራቅ አፍሪካ አካባቢ የሚታዩ ሁለታችንም እንዳንኖር የሚያድርግ ነው እየተሰራ ያለው። ካሰማያውያንን ደግሞ በመድር ስንኖር እየተሰጠን ዜግነት አለ። ኢስት አፍሪካ ውስጥ 13 የሚያክሉ ካረብና ከአውሮፓ አሜሪካን ጨምሮ እንግሊዝን ጨምሮ ፈረንሳይን ጨምሮ የጦር ካምፕ የመስራት አዝማሚያ ይታያል። የሰማይ ዜጎች ነን ከሚልም ቁልቢ ሊሳለሙ አይደለም የሚመጡት እነዚህ ሰዎች። ኦር አልነጃሺ ሊሰግዱ አይደለም የሚመጡት። አደንቁረ ነው እንድናልፍ የእግዚአብሔር ፈቃድ ነው ብያላስብም። ኢትዮጵያዊነት ምንም ፋይዳ የሌለው ነገር እንደሆነ ከእስልምናም ከክርስትናም ወጣ ያለ እንቅስቃሴ ነው እየተካሄደ እንደመንፈሳዊ ሰው እንዴት ነው ኢትዮጵያዊነት? ኢትዮጵያዊነትን እንድንጠላ እየተደረግን ነው አሁን ያለው። አንተ ለምንድን ነው ለመንግስት ሰነድ ቀርጸን ማንሰጠው? እነሱ እንደነገሩን እስላም ማለት የሰላም መልእክተኛ ነው። ሌሎች ሀገራት ስለዚህ ቋንቋ ያላቸውስ ነገር እንዴት ነው? በርካታ የሀገሪቱን ሚስጥሮች ያዘ የቤተ መንግስትንም የቤተ ክህነትንም ሰነዶች ያዘ። እንደ ሀገርስ ስለ ግዕዝ ቋንቋ ምን እናስብ? ምን ጠቀሜታ አለው? በኦርቶዶክስ ቤተክርስቲያን ውስጥ 9 የጸጋ ስጦታዎች አምስቱ ያገልግሎት ክላሶች እንደነበሩ ማንም ሳይውቅ በመድሊቱ ውስጥ በኢትዮጵያ ውስጥ ያሉ የከበሩ ድንጋዮችን በስም በመልክና በአይነት በቦታ ያዘ። የግዕዝ ቋንቋ ክርስቲያን አይደለም። እኛ እንደ ሰው ነው ተተውታል ወይስ የተለየ ምልከታ አላቸው? የትግራይ ህዝብ ጦርነቱ እንዲቆም